አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በግድሚያ ጠቅላይ ሚኒስትር አብይ አህመድ በፋኦ ለመሸለም 8.6 ሚሊዮን ዶላር ማውጣታቸው ተሰማ። ጠቅላይ ሚኒስትሩ ሽልማቱን እንዲሰጣቸው ለማድረግ የቀድሞው የካቢኔ ሚኒስትራቸውን ጨምሮ የተለያዩ ኢትዮጵያውያንና የውጭ ሀገር ዜጎች መሳተፋቸውም ታውቋል። ለመሆኑ ይህ ሽልማት ለጠቅላይ ሚኒስትሩ እንዲሰጥ የተከናወኑ ተግባራት ምንድናቸው? ታደምጡታላችሁ። አቶ አባዱላ ገመዳና ስባት ነጋ በመገናኛ ብዙሃን ቀርበው የተለያዩ ጉዳዮችን አንስተዋል። አቶ ስባት ነጋ ስለ ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂም እንደዚሁም አቶ አባዱላ ደግሞ ስለ መለስ ዜናዊም ተናግሯል። እናስቀኛችኋለን። በአማራ ክልል ባየር ጥቃት ጭምር የታገዘው ውጊያ አሁንም ቀጥሏል። የፋኖ አመራሩ ደግሞ ስለ ሚሊሻናም የቀድሞ የልዩ ኃይል አባላት ተናግሯል። ተሰሙታላችሁ። ብሔራዊ ጥቅምን ለማስከበር መጀመሪያ ውስጣዊ ችግሮች መፈታት አለባቸው አሉ ተሰናባቹ አቶ ደመቀ መኮንን። አሁን በሀገሪቱ እየሆነ ባለው ነገር ልቤ ተሰብሯል ሲሉም ገልጿል። ይህንንም ጉዳይ ይዘናል። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እንዲመክር ተጠራ። ዛሬ ይደረጋል ተብሎ በሚጠበቀው በዚህ ስብሰባ ላይም ሶማሊያ ያቀረበችው ክስ ለውይይት ይቀርባል። ዝርዝሩን ይዘናል። የብልጽግናው አምባሳደር ሶማሊያን ይቅርታ ጠየቁም። በሶማሊያ የኢትዮጵያ አምባሳደር ሙክታር መሐመድ የፈጸምኩት ስህተት ያፈወለምታ ነው፣ የሶማሊያ ህዝብና መንግስትን ይቅርታ ጠይቃለሁም ብለዋል። ሌላኛው መረጃችን ነው። በዩክሬን የመከላከያ አመራሮች ላይ የሙስና ምርመራ ተከፈተም። ዩክሬን ለጦር መሳሪያ ግዢ ያወጣሁት 40 ሚሊዮን ዶላር ጠፍቶብኛል ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ጠቅላይ ሚኒስትር አብይ አህመድ በፋኦ ለመሸለም 8.6 ሚሊዮን ዶላር ማውጣታቸው ተሰማ። ጠቅላይ ሚኒስትሩ ሽልማቱን እንዲሰጣቸው ለማድረግ የቀድሞ የካቢኔ ሚኒስትራቸውን ጨምሮ የተለያዩ ኢትዮጵያውያንና የውጭ ሀገር ዜጎች መሳተፋቸውም ታውቋል። የተባበሩት አረብ ኤምሬቶች ባለም አቀፍ ደረጃ ስሙ የጠፋውን የጠቅላይ ሚኒስትር አብይ አህመድን መንግስት ገጽታ ለመገንባት አንድ ኩባንያ አቋቁማ እየሰራች መሆኑን ከዚህ በፊት መዘገባችን አይዘነጋም። ይህ የተቋቋመው ኩባንያ ደግሞ የኖቤል ተሸላሚው ጠቅላይ ሚኒስትር የክፍለ ዘመኑ እንደማፋሳሽ ጦርነት አካሄዱ በሚል የጎደፈውን ስማቸውን ለማደስ እየተንቀሳቀሰ ሲሆን ከዚህ ውስጥ ጠቅላይ ሚኒስትር አብይ አህመድ በተለያዩ መድረኮች ላይ እንዲገኙ ማስቻል፣ ክፍያዎችን በመፈጸም ጭምር ዩኒቨርሲቲዎች የክብር ዶክትሬት እንዲሰጧቸው ማድረግ፣ የአየር ንብረት ለውጥ ተቋማት እንዲሸልሟቸው ወዘተ ጥረት ማድረግ የሚሉት ይገኙበታል። በዚህም ከወራት በፊት በተባበሩት አረብ ኤምሬቶች አዘጋጅነት በተካሄደው የኮፕ 28 የአየር ንብረት ለውጥ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ ተከልኩት የሚሉትን ችግኝ አሃዝ ጠርተው እውቅና ይሰጠኝ የሚል ጥያቄ አቅርበው ነበር የሚሉት ምንጮቻችን፣ ይሁን እንጂ በዓለም የአየር ንብረት ለውጥ የአሜሪካው ፕሬዚደንት ልዩ መልእክተኛ የሆኑትና የቀድሞው የውጭ ጉዳይ ሚኒስትር ጆን ኬሪ በመቃወማቸው ሳይሳካ ቀርቷል ብሏል። ጆን ኬሪ ቁጥር ለጠራ መሪ ሁሉ ሽልማት ሊሰጥ እንደማይገባና ተጨባጭ የሚባለው ለውጥ በገለልተኛ ካልተጠርቱም ለዓለም የአየር ንብረት ጥበቃ ያበረከቱ አስተዋጽኦ ካልታወቀም የካርበን ልቀት መጠንን በመቀነስ ረገድ ያለው ሚናም ካልተጠና በስተቀር ሽልማት ሊሰጥ አይገባም በማለታቸው ጠቅላይ ሚኒስትሩ ያቀረቡት የሽልሙኝ ጥያቄ ሳይሳካ ቀርቷል። ከዛ በኋላ ጠቅላይ ሚኒስትሩ በችግኝ ተከላ ወይንም በስንዴ እርሻ አሳካሁት የሚሉትን ጉዳይ እውቅና የሚሰጥ ተቋም ፍለጋ ተወጣ የሚሉት ምንጮች የቀድሞ የካቢኔ ጉዳዮች ሚኒስትርና በአሁኑ ወቅት በጣሊያን አምባሳደር የሆኑት ደሚቱ ሀምቢሳም በፋኦ የኢትዮጵያ ተወካይ ካባ ኡርጌሳም ጠቅላይ ሚኒስትሩ በሚገነቧቸው ፓርኮችና መናፈሻዎች እየወሰዱ የሚያስጎበኟቸው የአፍሪካ ህብረት ኮሚሽን ሊቀመንበሩ ሙሳ ፋኪ መሐማት እንደዚሁም በምስራቅ አፍሪካም የዓለም ባንክ ተወካይ ሌሎችም መሰል ግለሰቦች የተሳተፉበት የማግባባት ወይንም የሎቢ ስራ ሲሰራ ከረመ ብሏል። ለዚህም ከ8 ሚሊዮን ዶላር በላይ ገንዘብ ወጪ ተደርጓል የሚሉት ምንጮቹም ይህንን ገንዘብ የሸፈነው ግን የተባበሩት አረብ ኤምሬቶች መንግስት ሳይሆን የጠቅላይ ሚኒስትር ቢሮ ነው ይላሉ። በኢትዮጵያ ውስጥ ከ30 ሚሊዮን በላይ ህዝብ በተራበበት በዚህ ወቅት አርሶ አደሮች ማዳበሪያና ማምረት ተከልክለው ለተረጅነት በተዳረጉበት በዚህ ዘመን በግብርና ምግብ ላይ የሚሰራው ፋኦ ይህንን ሽልማት ለማበረከት ተቸግሮ በነበረበት ወቅት በማግባባት ወይንም ሎቢ ስራ ላይ የተሰማሩ ሰዎች ግን
ጠቅላይ ሚኒስትሩ ሰንዴን በትርፋማነት እንዲመረጥ አድርጓል ችግኝም ተክሏል በሚል ለዚህ ጥረታቸው በሚል ሸለሙ ዘንድ ማግባባትን ፈጽመዋል ተብሏል። በዚህም የምግብ ዋስትና ለማረጋጋት ለምታደርጉት ጥረት በሚል ሽልማቱ ተሰጥቷል ያሉት የዲፕሎማቲክ ምንጮች እንዲህ ያለውን ሽልማት በመስጠት የሚወሰኑት ብዙ ጊዜ ዋናው የተባበሩት መንግስታት ድርጅት ሳይሆን የየተቋማቱ ዋና ዳይሬክተሮች መሆናቸውንም ገልጸውልናል። በመሆኑም ለሎቢስቶችና መሰላግባቢዎች የተጋለጡ በመሆናቸው ባለማቀፉ ማህበረሰብና መገናኛ ብዙሃን ተኩረት ከመያሰጣቸው ሽልማቶች አንዱን እንዲወስዱ ተደርጓል ብለዋል። በርግጥም 8.6 ሚሊዮን ዶላር የተገዛውን ሽልማት አንድም ስመጥርና ስመገናና ይሆናል ማቀፍ የመገናኛ ብዙሃን ሲዘግበዋል ተስተዋለም። የተባበሩት መንግስታት የዜና መረጃዎችን በሚያጋራበት ድረገጹ ላይም አላወጣም። በአማራ ክልል ባየር ጥቃት ጭምር የታገዘው ጋሁንም ቀጥሏል። የፋኖ አማራሩ ደግሞ ስለሚሊሻና የቀድሞ ልዩ ኃይል አባላት ተናግሯል። በክልሉ በየለቱ ስፍራቸውን የሚቀያይሩ ጋዎች አሁንም የቀጠሉ ሲሆን ባለፉት ሁለት ቀናት ደግሞ በመስራቅ ጎጃም ዞን ደብረ ኤልያስና ማቻ ክልል ላይ ስፍራዎች የተደረገው ጋ ከፍተኛ የህይወት መስዋዕትነትን ያስከፈለ ሆኗል። በደብረ ኤልያስ የቀረር ተብሎ በሚጠራው ትምህርት ቤት አካባቢ የተደረገው ጋ የደፈጣና የፊት ለፊት ጭምር ነበር የሚሉት ያካባቢው ምንጮች በርካቶች የተገደሉበት የቡድን መሳሪያዎች ጭምር በፋኖ ኃይሎች የተወሰዱበት እንደነበር ያነሳሉ። ትናንትም የመከላከያ ሰራዊት አባላት ጓይ በተባለ አካባቢ በኩል ወደ ሰላሴ ገደማ አቅጣጫ በመምራት መቃር ተብሎ በሚጠራው ስፍራ አካባቢ በመሆን የከባድ መሳሪያ ድብደባዎችን ስለመፈጸማቸው ነው የተገኙት መረጃዎች የሚያሳዩት። በደብረ ኤልያስ መንባ ጊዮርጊስ አንገታም እስከ ማቻ ክልል የሚዘኛ አካባቢን ጨምሮ በተደረጉ ውጊያዎችም ጉዳቶች መድረሳቸውና በርካታ ሰላማዊ ዜጎችም ሰለባ የሆኑበት እንደነበር ታውቋል። ባለፉት ሁለት ቀናት የፋኖ ኃይሎች ወደ ደጀንና አማኑኤል ከተሞች ገብተው እንደነበር መገለጹም የሚታወስ ነው። በክልሉ ከሰሞኑ ከባድ ውጊያ ሲደረግባቸው ከሰነበቱ ስፍራዎች ውስጥ የሰሜን ወሎ የቆቦ ዙሪያ አካባቢ ተጠቃሽ ነው። በዚህ አካባቢ የአየር ጥቃት መፈጸሙን የሚገልጹት የአካባቢ ምንጮች በአንድ ጥቃትም ከስምንት ያላነሱ ሰዎች ሳይገደሉ አልቀሩም ሲሉ አንስተዋል። በደቡብ ወሎ ዞን ደሴ ከተማ በ35 ኪሎ ሜትር ርቀት ላይ ደግሞ አብልኮ አካባቢም የክልሉ የጸጥታ ኃይሎች ጭምር የተሳተፉበት የተኩስ ልውውጥ ተደርጎም በቁጥር በውል ያልታወቁ ተፋላሚዎች ላይ ጉዳት ደርሷል። ላለፉት 6 ወራት ውጊያ ባልተለየው የደቡብ ጎንደር ዞንም እንደዚሁ ከዞኑ ርዕሰ መዲና ደብረ ታቦር በቅርብ ርቀት ግርቢ ተብሎ በሚጠራው አካባቢ በተሽከርካሪዎች እንቀሳቀሱ የነበሩ የሰራዊቱ አባላት ላይ በተፈጸመ ድንገተኛ ጥቃት በርካቶች መጓዳታቸውና በዚህም ጉዳት የደረሰባቸው ወደ ደብረ ታቦር ሆስፒታል ሲጓጓዙ መመልከታቸውን ምንጮች አስረድተዋል። ይህንን ተከትሎም ኢየሱስ ተራራ ተብሎ ከሚጠራው ስፍራ ላይ የከባድ መሳሪያ በዘፈቀደ የተኮስ ነበር የተባለ ሲሆን ያደረሰው ጉዳት መጠንገን በውላል ታወቀም። በዚሁ ዞን ስማዳና እብናትም እንዲሁ የተኩስ ድምጽ ይሰማ እንደነበር ተነግሯል። ሌላው ውጊያ ትናንት የተደረገበትና ከፍተኛ ጉዳት ደርሶበታል የተባለው ደግሞ በሰሜን ሸዋ ዞን ሀገረ ማርያም የተደረገው ሲሆን በተለይም ሾላ ገበያ ተብሎ በሚጠራው አካባቢ የተደረገውና ሰዓታትን የዘለቀው የተኩስ ልውውጥ በርካቶች የተገደሉበት እንደሆነም ተሰምቷል። በዛው በሰሜን ሸዋ ዞን በቅርቡ የመከላከያ ሰራዊቱ በገባባት ዓለም ከተማ በመቶዎች የሚቆጠሩ ወጣቶች ተሰባስበው መታሰራቸውንና ከነዚህ ውስጥ ግን አብዛኞቹ መለቀቃቸውንም ለመረዳት ችለናል። በክልሉ ያለው ውጊያ በአንዳንድ ስፍራዎች ላይ የቀነሰ ቢሆንም ጥቂት በማይባሉ ስፍራዎች ላይ ያለው የጸጥታ መደፍረስ ግን እንደቀጠለ ነው። ወደ ኮምቦልቻ የተጓዙት የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ደግሞ ሰላሙን እያሰፈን በመሆኑ ወደ ልማት ስራዎች እየገባን ነው ሲሉ ተሰምቷል። በክልሉና የክልሉ ተወላጆች ይገኙባቸዋል በተባሉ አካባቢዎች ላይ የተጣለው አስቸኳይ ጊዜ አዋጅ ሊጠናቀቅ ጥቂት ቀናት ቀርተውታል። ለሶስት ወራት ይራዘማል የሚል ግምት በተሰጠው በዚህ አዋጅ ሳቢያም የምክር ቤት አባላትን ጨምሮ በርካቶች መታሰራቸውም ይታወቃል። ከነዚህ ውስጥ ጋዜጠኛ በቃሉ አላምረውን ጨምሮ አቶ ክርስቲያን ታደለ፣ ዶክተር ካሳ ተሻገርና ሌሎችም የተወሰኑ ፖለቲከኞች ከአዋሽ አርባ ማጎሪያ ካምፕ ወደ አዲስ አበባ እንዲወሰዱ ተደርጓል። በክልሉ ከሚንቀሳቀሱ የፋኖ አመራሮች መካከል አንዱ የሆኑት ዘመነ ካሴ ደግሞ በተለይም ከሚሊሻና ፖሊስ አባላት እንደዚሁም ከግብርና ታክስ ጋር በተያዘ ይደረግ ያሉትን መግለጫ ሲያቀርቡ ተስተውሏል። በመግለጫ ውስጥ ከተነሱ ጉዳዮች መካከልም ለአርሶ አደሩ የሚቀርበው የግብአት አቅርቦት የተመለከተው ይገኝበታል። ባለፈው ዓመት የብልጽግና ቡድን በከፈተው የኢኮኖሚ ጦርነት ምክንያት አርሶ አደሩ በቂ የግብርና ግብአት አለማግኘቱ ይታወቃል። በመሆኑም ለሚቀጥለው የምርት ዘመን በማንኛውም አካል የሚደረጉ የምርት ዘርና የማዳበሪያ ግብአት ስርጭትን ማሳለጥ አስፈላጊ መሆኑን እናምንበታለን። ስለሆነም ማንኛውም የፋኖ አባል የግብርና ግብዓት ለሚያጓጉዙ ተሽከርካሪዎችና አሽከርካሪዎች ልዩ ጥበቃና እንክብካቤ እንዲያደርግ እያሳሰብን አጋጣሚውን ተጠቅመው ህዝብን የሚበዘብዙ ህገወጦች ላይ ተገቢውን እርምጃ የምንወስድ መሆኑን እናረጋግጣለን።
አንጋፋዎቹ ፖለቲከኞች አቶ አባዱላ ገመዳና ስባት ነጋ በመገናኛ ብዙሃን ቀርበው የተለያዩ ጉዳዮችን አንስተዋል። አቶ ስባት ነጋ ስለ ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂም እንደዚሁም አቶ አባዱላ ደግሞ ስለ መለስ ዜናዊ ተናግሯል። ይቀድሞ አፈጉባኤ አቶ አባዱላ ገመዳም ወርቃማ ስለሚሉት ዘመንና መለስ ዜናዊ ለመጨረሻ ጊዜ ያነጋገሩበትን አጋጣሚም አንስተዋል። የኦሮሚያ ክልል ከፍተኛውን ስልጣን ያዙበትን 5 አመት ወርቃማው ጊዜ ነው ብለው የሚጠቅሱት አቶ አባዱላ አሁን ደግሞ የሚፈልገውን ህይወት እየኖርኩ ነው ሲሉም ገልጿል። ለዚህ በማሳያነት ሲናገሩም የመንቀሳቀሰው ካለቦዲ ጋርድ ነው በነጻነት ነው የምጓዘው ሲሉ በማንሳት ነው። ካቶ መለስ ዜናዊ ጋር ለመጨረሻ ጊዜ ያወሩት የኦቢኤን ቴሌቪዥን ሲመሰረት እንደነበር ያስታወሱት አቶ አባዱላ በወቅቱ በቴሌቪዥን ጣቢያው መመሰረት ላይ ይነሳ የነበረውን ጥያቄ ተከትሎም ይሄን ያክል ወጪ ህዝቡን በልማት ተጠቃሚ በሚያደርግ ነገር ላይ በታውሉት አይሻልም ወይ ሲል ጠየቀ በማለት ያስታውሳሉ። ሌላኛው በቴሌቪዥን ጣቢያ ላይ ቀርበው ሰፋ ያለ ሐሳብ ሲያነሱ የተስተዋሉት ደግሞ የህዋቱ ሰው አቦይ ስባት ናቸው። የህዋቱን ከሳራባታች የተሻለ ፖለቲካ ድርጅትነት የኢትዮጵያ ህገ መንግስትን በአፍሪካ ወደር አልባ ሰነድነት ባብራሩበት ቃለ መለሳቸው ጠቅላይ ሚኒስትር አብይ አህመድን በድጋሚ የሲአይኤ ወኪል ነው ሲሉም ተደምጧል። በትግራይ ህዝብ ላይ የደረሰው በየትኛውም ዓለም ያልደረሰ ነው የሚሉት አቶ ስባት አሁን በጠቅላይ ሚኒስትር አብይ አህመድ ዘመን የደረሰውን ነገር እንደዚሁም ሀገር እንዲሲቃጠል ያዩ እንዴት ዝም ይላሉ በማለት የቀድሞ ባልደረቦቻቸውን የኢሃዴግ ሰዎችንም ይወቅሳሉ። ያሁኑን የፖለቲካ ማህበረሰብ የሚሆኑ ወጣቶችን ፈሪ ሲሉ የሚገልጹት አቶ ስባት በትግራይም በአማራም በኩል ፖለቲካ ለማወቅ አለ ሲሉ መልሰው ይናገራሉ። በትግራይ ክልል ሰላምን ለማምጣት አገልግሏል የሚባለውን የፕሪቶሪያውን ስምምነት ዝርዝር ጉዳዮች እንደማያውቋቸው የጠቀሱት አቶ ስባት ኢሳያስና አብይ በሲአይኤ ተደግፈው በትምክተኛና ጠባብ ኃይሎች ታጅበው ያደረጉት ጦርነትን ግን መክተናል በማለት ሲናገሩም ይሰማሉ። የኦሮሞ የበላይነትን ለማምጣት የሚሞክሩ አሉ ግን አይሳካላቸውም የሚሉት አቶ ስባት አሁን አልቃሽነት በዝቷል በሚል ያነሱትም በቃለ መጠይቁ ወቅት ከተሰሙ ነጥቦች መካከል ነው። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እንዲመክር ተጠራ። ዛሬ ይደረጋል ተብሎ በሚጠበቀው በዚህ ስብሰባ ላይም ሶማሊያ ያቀረበችው ክስ ለውይይት ይቀርባል። ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በምክር ቤቱ የአፍሪካ ቡድን ለሚባለው አካል በመደወል ጭምር አጀንዳው እንዳይቀርብ ጥረት እንዲያደርጉ መሞከራቸውን መዘገባችን ይታወሳል። አሜሪካ ደግሞ ጉዳዩ እንዲቀርብ ፍላጎት ያላት ሲሆን ለዚህ ድጋፍ ይሆን ዘንድም የአፍሪካ ህብረት የጸጥታና ደህንነት ምክር ቤት ስብሰባ አስቸኳይ መግለጫው እንዲወጣ ግፊት ታደርጋለች። የብልጽግናው መንግስትም ከዚህ የህብረቱ መግለጫ በኋላም በጸጥታው ምክር ቤት ጉዳዩ እንዳይቀርብ የአፍሪካ ኮሚቴ በሚባለው ስብስብ በኩል ስልክ በመደወር ጭምር ጠይቆም ነበር። ፈረንሳይ በአንጻሩ የሶማሊያና የኢትዮጵያ ውጥረት በዚህ ወር በጸጥታው ምክር ቤት እንዳይቀርብ ግፊት እያደረገች መሆኑ መነገሩ አይዘነጋም። የሆነው ሆኖ አሁን የሶማሊያ ጥያቄ ተቀባይነት አግኝቷል። የጸጥታው ምክር ቤትም ዛሬ ማምሻውን በኢትዮጵያና ሶማሊያ ጉዳይ ይነጋገራል ተብሎ ይጠበቃል። ከምክር ቤቱ የወጣው መረጃ እንደሚያሳየው ከሆነ ሶማሊያ ባለፈው ሳምንት ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት የተባበሩት መንግስታት ድርጅትን ቻርተር ጥሷል በሚል ለምክር ቤቱ ስብሰባ እንዲቀመጥ አመልክታ ነበር። የወሩ የምክር ቤቱ ሰብሳቢ ፈረንሳይ በጠራችው በዚህ ስብሰባ የተባበሩት መንግስታት የአፍሪካ ቀንድ ልዩ ልዑክ ሃና ሰርዌ ቀርበው በጉዳዩ ላይ ማብራሪያ ይሰጣሉ። የኢትዮጵያ መንግስት ምክር ቤቱ በጉዳዩ ላይ እንዳይሰበሰብና ችግሩ በውይይት ለመፍታት ዝግጁ መሆኑን ባለፈው ሳምንት መጨረሻ በጻፈው ደብዳቤ አሳውቆም ነበር። ኢትዮጵያ ባለፉት 5 የብልጽግና አመታት በደርዘን ለሚቆጠሩ ጊዜያት በጦርነት ግጭትና ሰብአዊ መብት ጥሰት የተባበሩት መንግስታት የውይይት አጀንዳ ሆናም ቀጥላለች። ብሔራዊ ጥቅምን ለማስከበር መጀመሪያ ውስጣዊ ችግሮች መፈታት አለባቸው አሉ አቶ ደመቀ መኮንን። አሁን በሀገሪቱ የሆነ ባለው ነገር ልቤ ተሰብሯል ሲሉም ገልጿል። ከ30 አመታት በላይ በተለያዩ ኃላፊዎች ስር ያገለገሉት አቶ ደመቀ መኮንን ከብልጽግና የተሰናበቱ ሲሆን ከመንግስታዊ ኃላፊነቶቻቸውን በቅርቡ እንደሚተኩ ይጠበቃል። በስንብት ሰሞናቸው እያደረጓቸው ከሚገኙ ንግግሮች ውስጥም አሁን በሀገሪቱ ያለው ሁኔታ ልብ ሰባሪ ነው ያሉበት ይገኝበታል። በውስጣችን በተለያዩ አካባቢዎች እያጋጠሙ ያሉ የሰላም ጦቶችና ፈርጀ ብዙ ጉዳቶች፣ ሞት፣ መፈናቀል፣ ምስቅልቅል፣ ማህበራዊ መስተጋብር በእጅጉ ልብ የሚሰብር ነው ይላል ያቶ ደመቀ መኮንን ንግግር። አሁን ያሉትን ችግሮች በመነጋገርና ህገ መንግስቱን በማሻሻል ጭምር መፍታት እንደሚያሻም ሲያነሱት ሰምቷል። ታሪክ ወቃሽ ከመሆን ታሪክ መስራት ነው። ሁሉም በየተራው ያለፈውን እያወገዘ ራሱን በቀጣዩ የባሰ ተወቃሽና ተጠያቂ ላለመሆን ሀገርና ትውልድ አሻጋሪ ታሪክ መስራት ይገባል ይላሉ ተሰናባቹ ሰው። ውስጣዊ አንድነት
ደህንነታችንን ማጠናከር የዜጎችን የደህንነት ስጋት ማስወገድ ወደውጭ ከመመልከት በፊት የሚቀድም ስለመሆኑ የሚያነሳሉ። ከብልጽግና ፓርቲ በአማራ ክልል በኩል የሚወከሉት እኒ ሰው አሁን ይህን ዝንብት የሚያደርጉትም ፓርቲያቸውን በመከተልነት ይዘው ሚሊዮኖች የተከጠፉበትን ጦርነት ከመሩ እንደዚሁም የወከሉት ክልል በከባድ ፖለቲካዊና የጸጥታ ችግር እየታመሰ ባለበት ጊዜ መሆኑ የሚታወቅ ነው። የብልጽግና አምባሳደር ሶማሊያን ይቅርታ ጠየቁ። በሶማሊያ የኢትዮጵያ አምባሳደር ሙክታር መሐመድ የፈጸምኩት ስህተት ያፍ ወለምታ ነው፣ የሶማሊያ ህዝብና መንግስትን ይቅርታ ጠይቃለሁ ብለዋል። አምባሳደሩ ተጠሪነታቸው በሶማሊያ ሞቃዲሾ ሆኖ ሳለም ሰሞኑን በአንድ ሚዲያ ላይ በሰጡት አስተያየት የሀርጌሳ ተወካይ መስለው ቀርበውም ነበር። ይህ ደግሞ በርካታ ሶማሊያውያን ዘንድ ከፍተኛ ቅሬታን አሳድሮም ነበር። የፕሬዝዳንት ሐሰን ሼክ መሐመድ መንግስት የኢትዮጵያን ኤምባሲ እንዲዘጋና አምባሳደሩን እንዲያባረርም ሲጠይቁ ቆናበር። በቅርቡ ለአንድ ሀገር ውስጥ ሚዲያ የሰጠው ቃለ ምልልስ ደረጃውን ያልጠበቀ ነው፣ በሶማሊያውያን በኩልም ቅሬታን የፈጠረ ነው፣ በዚህም ይቅርታ ጠይቃለሁ ብለዋል። የሁለቱን ሀገራት ግንኙነት ሆነ ብዬ ለመጉዳት ፈልጌ ያደረኩት አይደለም ብለዋል። አምባሳደሩ ሶማሊያ የቅኝ ግዛት ስርየት እንደሆነችና ህዝቦቿም እርስ በርሳቸው የሚጋሩት አንድም ነገር እንደሌላቸው መናገራቸውን በመጥቀስ ሶማሊያውያን ቁጣቸውን ሲገልጹ ነበር። የብልጽግናው መንግስት ለኢትዮጵያውያን በሰበር ዜና ወደ ባለቤት ሆን በማለት ስምምነቱ ባንድ ወር ውስጥ እንደሚጠናቀቅ ቃል መግባቱ የሚታወስ ሲሆን ይህ ቃል የገባው ቀን ሊጠናቀቅ ደግሞ የቀሩት ሁለት ቀናት ብቻ ናቸው። በዩክሬን የመከላከያ አመራሮች ላይ የሙስና ምርመራ ተከፈተ። ዩክሬን ለጦር መሳሪያ ግዢ ያወጣው 40 ሚሊዮን ዶላር ጠፍቶብኛል ብላለች። በዚህም አምስት የሀገሪቱ መከላከያ ሚኒስትር አመራሮች ከመሳሪያ አቅራቢው ጋር ተመሳጥረው የምዝበራ ሙከራ ማድረጋቸው እንደተደረሰበትም ሀገሪቱ አስታውቃለች። ፕሬዝዳንት ቮልዳሚር ዜሌንስኪ በሙሰኞች ላይ የማያዳግም እርምጃ እንደሚወስዱ በተደጋጋሚ መግለጻቸው ይታወሳል። ሀገራቸውም አምስት የሀገሪቱ የመከላከያ ሚኒስትር አመራሮችን በሙስና ወንጀል መጠርጠሯን ገልጻለች። የዩክሬን የደህንነት አገልግሎት እንዳስታወቀው ከሆነም አመራሮቹ 40 ሚሊዮን ዶላር የሚደርስ የሀገር ሀብት በመመዝበር ነው የተጠረጠሩት። ወታደራዊ አመራሮቹ 100 ሺህ የሞርታር ተተኳሽ ለመግዛት በነሐሴ ወር 2022 ስምምነት መፈራረማቸው ተጠቅሷል። ለጦር መሳሪያ ግዢው የሚውለው ክፍያም ወይንም 40 ሚሊዮን ዶላሩም አስቀድሞ ቢከፈልም አንድም ተተኳሽ ወደ ኬባ ለመድረሱም ነው የተገለጸው። የዩክሬን የደህንነት አገልግሎት ባደረኩት ምርመራ አምስት ወታደራዊ አመራሮች ሌቪቭ አርሰናል ከተባለው መሳሪያ አቅራቢ ኩባንያ የስራ አስኪያጅ ጋር በመመሳጠር የሀገሪቱን ሀብት መዝብረዋል ብሏል። አንደኛው ተጠርጣሪም ከዩክሬን ለመውጣት ሲሞክር በቁጥጥር ስር መዋሉ የተነገረ ሲሆን በግለሰቦቹ የተመዘበረው ሀብት እንዳይንቀሳቀስ ይደረጋልም ተብሏል። ዩክሬን የአውሮፓ ህብረትን ለመቀላቀል በምታደርገው ጥረት ውስጥ ማነቆ የሆነባት የሙስና ጉዳይ በመከላከያ ሚኒስትሯ በኩልም በስፋት ይታያል። ፕሬዚዳንት ቮልዳሚር ዜሌንስኪ በፈረንጆቹ 2019 ወደ ስልጣን ሲመጡ ዋነኛ ትኩረታቸው ሙስናን መዋጋት እንደሆነ መግለጻቸውም የሚታወስ ነው። ባለፈው ዓመት በመከላከያ ሚኒስቴር ውስጥ ከመሳሪያ ግዥ ጋር በተገናኘ በሙስና የተጠረጠሩ ግለሰቦችን ማባረራቸው አይዘነጋም። በትራንስፓሲ ኢንተርናሽናል የ2022 የሀገራት የሙስና እሳቤ ደረጃ ዩክሬን ከ180 ሀገራት ውስጥ 116ኛ ደረጃ ላይ ተቀምጣለች። የሀገሪቱ ፕሬዚደንት ግን ባለፉት ዓመታት ባከናወናቸው የጸረ ሙስና ትግሎች በ10 ዓመት ውስጥ 28 ደረጃዎች እንድታሻሽል አድርገናል ሲሉ መግለጻቸውን ሮይተርስ ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም